ካቻምና በሰራዊታችን የስፖርት በዓል የተገኛችሁ አሊያም በስራ ብዛት ያልተመቻችሁ ፖሊስ ታምራ ሳይ የተብላችሁ የትሪቱ ድምቀት ተገልጾላችሁ የካቻምናውን ቀጠሮ ለዛሬው አውላችሁ እዚህ ታላቅ በዓል ላይ የተገኛችሁ ጥልቅ ሰላምታችሁ በዛሬው ለት ከሚቀርቡት ልዩ ልዩ ትሪቶች ውስጥ የሚከተለው የመኪና ትሪት ይሆናል። ተሽከርካሪ ለፖሊስ አሙያ ከመያስፈልጉ የመገልገያ መሳሪያዎች አንዱ እንደመሆኑ ሁሉ በሰራዊቱ ሾፌር መካኒክ ማሰልጠኛ ትምህርት ቤት በየወቅቱ እየተመረቁ በማሽከርከር ሙያ ላይ የሚመደቡት የሰራዊቱ አባላት ተሽከርካሪዎችን በቀለጠፈ ዘዴ ማሽከርከር እና የመጠቀም ችሎታቸው ተቀቀ ነው። ካሁን ሰዓት ጀምሮ እስከ ትሪቱ ፍጻሜ የምንመለከተው ልዩ ልዩ የባላንስ በግሪ ማሽከርከር በሰው አልባ መኪና ተሽከርካሪ መልእክት መለዋወጥንና የመመሳሰል አነዳድ ለረቀቁ ችሎታቸው በቂ ምስክሮች ናቸው። አሁን ደግሞ የምንመለከተው በዛሬው ለት ልዩ ልዩ ትሬቶች ውስጥ እጅግ ጠንካራነትን በሙያ መብሰልን ብልህነትንና ደፋርነትን የሚጠይቀውን የሞተር ብስክሌት አነዳድ ትሬት ይሆናል። በዚህም ትሬት የሰራዊቱ የትራፊክ ሞተረኞች አስቸጋሪ የሆኑ መሰናክሎችን እንዴት ማለፍ እንደሚችሉ እንመለከታለን።
ከፊል ለፊታችን ትርኢታቸውን በማሳየት ላይ የሚገኙት በሰራዊት ውስጥ በተኳንዶ ሙያ ሰልጥነው ለፖሊሳዊ ሙያ ጠቃሚ ተግባራትን የሚያከናውኑ ወጣት የሰራዊቱ አባላት ናቸው። ውድ እንግዶቻችን፣ ከዚህ የሰራዊቱ አባላት አካልና አእምሯቸው ዳብሮ ለማም ግዳይ ብቃት እንዲኖራቸው ለጋራ ዓላማና ግብ ዝግጁ ፕሮግራሙ መሰረት ከዚህ በመቀጠል የሩጫ ውድድር ይሆናል። በአሁኑ ሰዓት ከየክፍሎች የተውጣጡት የማራቶን ሩጫ ተወዳዳሪዎች 42 ኪሎ ሜትር ርቀት የሚያጠቃልለውን ውድድር ለመያያዝና የመነሻው ለመውጣት ሜዳውን በመዞር ላይ ይገኛል። ከቅርብ ዓመታት ወዲህ የሰራዊቱ አትሌቶች ባስገኙት ከፍተኛ ድል የሀገራችንን ሰንደቅ ዓላማ በዓለም የስፖርት አደባባይ ከፍ ብሎ እንዲውለበለብ ማድረጋቸው የቅርብ ጊዜ ትውስታ ሲሆን፣ የዛሬውም ለዳግም ድል ግኝት በር ከፋች እንደሚሆን አንጠራጠርም። የመጨረሻውን መሰናክል
ክፍል ላይ ካጠናቀቀ በኋላ ይዞ መመለስ ያለበት እቃ ስላለ ይዞ መመለሱ ነው። ይችኛው ውሻ ለጣም ጭምር ነው መስራቱ ምትጠቀምበት። በአሁኑ ሰዓት በመከናወን ላይ የሚገኘው በአዲስ አበባና በልዩ ልዩ ክፍሎች የሴት የገመድ ጉተታ ተወዳዳሪዎች መካከል ለዋንጫ ሽሚያ የሚካሄድ ውድድር ነው። በባሌና በጎጃም ክፍለ ሀገር አብዮታዊ ፖሊስ ተወዳዳሪዎች መካከል ለዋንጫ ሽሚያ የሚደረግ ውድድር ነው። ለማስታወስ ያህል እነዚህ ሁለት ተጋጣሚዎች ባለፈው 1977 የሰራዊቱ የስፖርት ውድድር በተመሳሳይ ሁኔታ ተገናኝተው ያለፉ ክክር ያደረጉ ጠንካራ ተወዳዳሪዎች ናቸው።